አነጋጋሪው የኢትዮጵያ ስንዴ ኦን በአለም ገበያ ቀርቧል። ኢትዮጵያም የውስጥ ፍጆታዋን ሸፍና 32 ሚሊዮን ኩንታል ስንዴ ለውጪ ገበያ የማቅረብ አቅም ላይ መድረሷን መንግስት ያስታወቀው በቅርብ ነበር። የኢትዮጵያ ጠቅላይ ሚኒስትር የማክሮ ኢኮኖሚ አማካሪ አምባሳደር ግርማ ብሩ እስካሁን ሱዳንና ኬንያን ጨምሮ ለስድስት ገዢ ሀገራት ስንዴ ወደ ውጪ ለመላክ የ3 ሚሊዮን ኩንታል ውል መፈረሙን መናገራቸው ብዙ አነጋግሮ ነበር። የረዴትና ሌሎች የሀገር ውስጥ ድርጅቶችም ከውጪ የሚገዙትን በሀገር ውስጥ እንዲተኩ በገንዘብ ሚኒስቴር በኩል የ2.9 ሚሊዮን ኩንታል የውል ስምምነት በመፈረም ላይ ነው ተብሎም የተገለጸው በዚያ አመት ነበር። ባለፉት 2 አመታት የኢትዮጵያ መንግስት ትልቅ ውሳኔ ነው ብሎ እየሰራበት መሆኑን ደጋግሞ ከገለጸው ጉዳይ ስንዴን አምርቶ ለውጪ ገበያ መላክ የሚለው ይገኝበታል። ማንኛውም ሀገር ትርፍ ምርት ባይኖረውም ወደ ውጪ ሊልክ ይችላል። እንደምን ይሊሆን ይችላል? ዛሬ በዚህ ዙሪያ የመንግስትን አቋምና የባለሙያዎችን እይታ እየተመለከትን የምንቀጥልበት ይሆናል። እንቀጥል። አለኝ የሚለውን ምርት ለውጭ ገበያ አቅርቦም ከዚያ ገበያ በሚገኘው ገንዘብ የበለጠ ምርትና ምርታማነትን የሚያሳድግ ምርት ያስገባ ከሆነ በመርህ ደረጃ ምርትን ለውጭ ገበያ ማቅረብ ከጉዳቱ በላይ ጥቅም ያለው መሆኑን የምጣኔ ሀብት ባለሙያዎች ይመሰክራሉ። እንዲህ የሚያደርጉ ሀገራትም አሉ በማለትም ግን ይህ የሚሰራው የተሸጠው ምርት በሚያስገኘው ገንዘብ የሚገዛው ዕቃ የሚሸጠውን ምርት የላቀ ማሳደግ የሚችል ከሆነ ነው በማለትም ቅድመ ሁኔታዎች እንዳሉ ያስረዳሉ። የሩሲያና ዩክሬን ጦርነት እንደማሳያ የሚያነሱት ባለሙያዎች ሩሲያ ነዳጅ ለመሸጥ በጦርነቱ ጉዳይ የሀገሮችን አቋምና ዝንባሌ ግምት ውስጥ ታስገባ ነበር በማለት ምሳሌ ጠቅሳሉ። ይህ ማለት ምርቶች ከፖለቲካ አላማም ጭምር ለግብይት መቅረባቸው የገበያ ልምድ ነው በማለት ወደ ውጪ መላክ የሚለው ሐሳብ ከትርፍ ምርት ጋር ብቻ ላይገናኝ እንደሚችል ያስረዳሉ። መንግስት እስካሁን ሱዳንና ኬንያን ጨምሮ ለስድስት ገዢ ሀገራት ስንዴ ወደ ውጪ ለመላክ የ3 ሚሊዮን ኩንታል ውል መፈረሙን አስታውቆ ነበር። ይህ አይነት አካሄድ በቂና ትርፍ ምርት ሳይኖር ለገበያ የሚቀርብበት ገፊ ምክንያት እንዳለው የሚያሳዩት ባለሙያዎች ሸጦ ማትረፍ ወይም የተሻለ መጠቀም እንዳለም ያስረዳሉ። ይህ እንዳለ ሆኖ ግን ኢትዮጵያ በጦርነት በድርቅ ለተጎዱ ዜጎቿ ከወራት በፊት ከዩክሬን ስንዴ በእርዳታ ቀርቦላታል። ይህ ደግሞ የበለጠ ለሰሚው ጥያቄ የሚያጭርና ነገሩ እንዴት ነው ሊያሰኝ የሚችል ነው። ዩክሬን ለኢትዮጵያ የለገሰችውን ስንዴ ጨምሮ ሌሎች ሀገሮች የለገሱት የእርዳታ እህል የተከማቸበትን አዳማ የሚገኘውን የዓለም ምግብ ፕሮግራም WFP መጋዘን የፈረንሳይና የጀርመን ውጭ ጉዳይ ሚኒስቴሮች በዚሁ ዓመት ጎብኝተውት ነበር። የኢኮኖሚ ባለሙያው አቶ ዋሲሁን በላይ ስንዴ ለውጭ ገበያ ሲቀርብ ለጉዳት የተጋለጠ ሕዝብ ከተዘናጋ አደጋ መሆኑን መጠቆማቸው ግን አልቀረም በወቅቱ ላነጋገራቸው። ሆኖም ኢትዮጵያ ኢንዱስትሪዎቿ ከፍተኛ የኃይል አቅርቦት ችግር ያለባቸውና አብዛኛው ሕዝብ ከኤሌክትሪክ አገልግሎት ውጪ ሆኖም ቢሆን ኤሌክትሪክ ኃይል ለጎረቤት ሀገር የምትሸጥ መሆኑ ምርት ሲተርፍና ከሀገር ውስጥ ፍጆታ በላይ ሲኖር ብቻ የሚደረግ ላለመሆኑ አንድ ማሳያ መሆኑም ይነሳል። የስንዴ ምርት አሁን ላይ በኢትዮጵያ በከፍተኛ ሁኔታ አድጓል። በተለይ ከቅርብ ዓመታት ወዲህ እድገቱ ከፍተኛ የሚባል ነው። በምስራቅ ሸዋ ዞን ሎሚ ወረዳ ነዋሪ የሆኑት አርሶ አደሮች ከዚህ በፊት ስንዴ ያመርቱ የነበረው በክረምት ዝናብ ብቻ ተጠቅመው ነበር። ማሳቸው ውሃ የሚገባው በመሆኑም በበጋው ወራት ሽንኩርትና ቲማቲም እያመረቱ ለገበያ ያቀርቡ እንደነበረ ያነሳሉ። ከሶስት ዓመታት በፊት ግን ለምን አዲስ ነገር አልጀምርም በማለት በበጋ መስኖ ስንዴ ዘርተው ለማየት ወሰኑ። ይህ ነገር መሆን አለበት ብለው በራሳቸው ተነሳሽነት የበጋ ስንዴ ማምረት የጀመሩ አርሶ አደሮች እንደሚናገሩት በዚያን ወቅት ብዙም ሰዎች በበጋ ስንዴ መዝራት የጀመረ የለም። ብዙዎች ግን አስቀድሞ ይህንን ስራ የጀመሩ ተሳክቶላቸው መልካም ፍሬ ማፍራት ጀምረዋል። ይህ የበጋ ስንዴ ምርት ከዓመት ወደ ዓመት እየጨመረና እየሰፋ እየመጣ መሆኑ በአካባቢው የሚገኙ አርሶ አደሮች ይመሰክራሉ። ልክ እንደ ጥቂቶቹ ነቂ አርሶ አደሮች ሁሉ የሎሜ ወረዳው አርሶ አደር አቶ እንግዳ ብሩ በበጋ መስኖ ተጠቅመው ጥሩ የስንዴ ምርት እንዳገኙ ይገልጻሉ። እኛ አርሶ አደር በዚህ ዓመት ብቻ ከ6 ሄክታር መሬት
320 ኩንታል ስንዴ ማግኘታቸውን ጠቅሰው አዲስ ነገር ስለሆነ በፍርሃት እንደጀመሩት በመግለጽ አቶ እንግዳ ያገኘነው ምርት ሸጋ ነው ብለው ይናገራሉ። ይህ የበጋ ስንዴ ከክረምቱ ወቅት ምርት በላይ ትርፋማ እንደሆነ የሚናገሩት አቶ እንግዳ ግሪሳ ወይም ዮፍ መንጋ የማዳበሪያ ወጪና ነዳጅ መፍትሄ ቢያገኝ ስንዴን በበጋ ማምረት በጣም ትርፋማ መሆኑን ገልጿል። በመጀመሪያ የምርት ዓመት በአንድ ሄክታር ላይ ብቻ ስንዴ ዘርተው የነበሩት አቶ መምሬ መንግስት ያቀረበላቸውን ድጋፍ በማየት በዚህ ዓመት ወደ 5.5 ሄክታር አሳድገውታል። የበጋ ስንዴ በክረምት ወቅት ከሚመረተው በተሻለ ምርታማ እንደሆነ የሚናገሩት አርሶ አደሩ ከአንድ ቀርጥ ወይም የሄክታር 1/4 ከ16 ኩንታል በላይ ማግኘት እንደሚቻል ይመሰክራሉ። ይህም ማለት ከአንድ ሄክታር እስከ 64 ኩንታል ይገኛል ማለት ነው። ይህ ደግሞ ቀደም ሲል ከነበረው በእጅጉ የሚልቅ ነው። ሽንኩርትና ቲማቲም ማምረት አቁመው ወደ ስንዴ በመግባታቸው ያለውን ልዩነት ሲገልጹ ይህ የበጋ ስንዴ ምርት ስራው አድካሚ አይደለም፣ ትንሽ ማዳበሪያ ብቻ ይፈልጋል እንጂ ሌሎች ብዙ ወጪዎች ስለሌሉበት ትርፋማ ነው በማለት ይናገራሉ። ታዲያ እኛ አርሶ አደሮች በበጋው ምርት ካገኙት መልካም የስንዴ ምርት 250 ኩንታል ለመንግስት በጥሩ ዋጋ እንደሸጡ የሚናገሩት ገበሬው ገቢያቸው ከመጨመሩም በላይ ተነሳሽነታቸው በዛኑ ልክ አድጓል። እንደ አሜሪካ ግብርና ቢሮ መረጃ ከሆነ በኢትዮጵያ ስንዴ ምርት ዘርፍ ትልቅ እምርታ እያሳየና ምርታማነቱ እየጨመረ ነው። የአሜሪካ ውጪ ግብርና ቢሮ ሪፖርት ኢትዮጵያ በፈረንጆቹ 2022 እስከ 2023 ዓመት ውስጥ 5.7 ሚሊዮን ቶን ስንዴ ታመርታለች ተብሎ እንደሚጠበቅ አመላክቶ ነበር። ይህም ካለፈው የምርት ዘመን በ3.26% ከፍ ያለ ነው። የኢትዮጵያ መንግስት ባለፉት 3 ዓመታት የስንዴ ምርት እንዲጨምር በርካታ ድጋፎችን እያደረገ መሆኑን ያስታወሰው ይህ ሪፖርት የኤክስቴንሽን ድጋፍ፣ የመስኖ ልማት፣ በዘመናዊ መሳሪያ የታገዘ የእርሻ ስርዓት እንዲሁም ሌሎች ግብአቶች እንደሚያቀርብም ዘርዝሯል። ኢትዮጵያ ከዚህ በፊት 70% ያህል የአገር ውስጥ ፍላጎቷን የምታመርት ሲሆን 30% ያህሉን ደግሞ ከውጪ እንደምታስገባ መረጃዎች ያመለክታሉ። ከውጪ ከምታስገባው የተወሰነ ስንዴ የውጭ ምንዛሬ ማውጣት የምትገዛ ሲሆን ቀሪውን ደግሞ ከአሜሪካ በእርዳታ እንደምታገኝ የአሜሪካ ውጭ ግብርና ምርት ቢሮ መረጃ ያሳያል። ኢትዮጵያ በ2023 እንደ አውሮፓውያን አቆጣጠር ያላትን የስንዴ ፍላጎት በአገር ውስጥ ምርት ለማሟላትና ከባህር ማዶ የምታስገባውን ለማስቀረት አቅዳ እየሰራች መሆኑን በተደጋጋሚ ስትገልጽ ቆይታለች። ይህንንም ለማሳካት በመላ ሀገሪቱ ባለፉት 3 ዓመታት 1.3 ሚሊዮን አርሶ አደሮች በ30,000 ክላስተር ተደራጅተዋል። እያንዳንዱ ክላስተርም የተሻሻለ ዘር እንዲሁም ለአካባቢው ተስማሚ የሆነ ማዳበሪያ እንዲጠቀም ይደረጋል። ይህም የስንዴ መለመን ሂደቱን ታሪክ ሊያደርገው የተቃረበ ሆኗል።